እናም ዩቲዩብ ቤተሰቦቼ እንደምሰነበታችሁ ዳዊት ነኝ ከእናንተ ጋር ዛሬ ደግሞ ቆንጆ ሳላድ ይዤላችሁ መጥቻለሁ የፒች እና ቺክን የተሰራች ቆንጆ ሳላድ አብረን እንስራው ፒች ቺክን ቢንስ አሁን ኪኖዋ ያስፈልገናል ኪኖዋ አሁን እየቀቀልን ነው የሚያስፈልገን 6 ካፕ ውሃ እና 1 ካፕ ኪኖዋ ነው እሱ ሲበስል ሲንተከተክ ማውጣት ነው ሲበስል ከንካስራ መስደቃ በኋላ እና እንደዚህ እናውጣን ቼክ እናደርጋለን ቼክ ካደረግነው በኋላ ደረሰ ማለት ነው ኪኖዋ ፌታ ፒነት ኦሬንጅ ጁስ ማር ኢሻሎት ኦሊቭ ኦይል ሌመን ሌመን ዜስት ብላክ ፔፐር ጨው ለመጀመሪያ ቦል እናዘጋጃለን ኪኖዋችንን እንጨምራለን አሁን ኪኖዋችንን እንጨምራለን እንደዚህ አድርገን እናስተካክላለን አሁን ሁሉንም ኢንግሪዲየንት መጨመር እንጀምራለን አሁን ፒቹን ጨምር ከፒቹ ቀጥለን ቺክናችንን እንጨምራለን ከቺክናችን ቢንሱን እንጨምራለን አሁን ይሄንን ያለው ወደ ጎን እናረጋለን ቀጥሎ በባዶ ጎን ድሬሲንግ እንጨምራለን ድሬሲንጋችንን ለመስራት የሚያስፈልገን አሁን ኦሬንጅ ጁስን እንጨምራለን ኢሻሎቱን እንጨምራለን አሁን ሁሉንም አንድ ላይ ለድሬሲንግ የሚሆነውን እንጨምራለን አሁን ቀጥሎ ደግሞ ዘይቱን እንጨምራለን አሁን ሁሉንም እንግዲህ አንድ ላይ አድርገን ለመኑ እንጨምራለን ቀጥሎ ደግሞ ዜስቱን እንጨምራለን አሁን ለድሬሲንግ የሚሆነን በሙሉ አሁን ማሩን እንጨምራለን ትንሽ ማሯ ጠንከር ያለች ናት የኔ ማር በአንዴ ፍስስ አትልም እና ያው ደረቅ ያለች ነገር ናት ለዚህ ነው እና አሁን ይህን ሁሉ አንድ ላይ ከሆኑ በኋላ ጨው ብዙም አልጨምረም የምትችሉትን ያህል ነው ምክንያቱም ፌታ ስላለው በልኩ ነው ጨው መጨመር ያለበት ፌታው ሊበዛ ይችላል እና ታዩታላችሁ እያዩ መጨመር ጥሩ ነው አሁን ይህን እንበጠብጥና ከሳላዳችን ጋር እናስቀምጣለን አሁን ለሳላዳችን እንደሚሆን ይሄ ድሬሲንጋችን ሬዲ ሆነ ማለት ነው አሁን ይህን ድሬሲንጉን አዘጋጅተን ወደ ሳላዳችን ይዘን እንወስዳለን አሁን መበጥበጥ ነው እየበጠበጥን ነው አሁን ወደ ጎን ያስቀመጥነውን አምጥተን አሁን ሳላዳችን ድሬሲንጋችንን በላው ላይ መድፋት አሁን ጨምራለን ማለት ነው አሁን ይሄ እንደዚህ አድርገን እንጨምራለን አሁን ስቴፕ ባይ ስቴፕ እዚህ ጋር አሁን ተጠንቆ ማየት ጥሩ ነው አሁን እዚህ ጋር ከጨመርን በኋላ አሁን እንቀላቀላለን አሁን እዚህ ፌታውንና የመጨረሻውን እንትን አልጨመርንም ፌታው ወደ መጨረሻ ነው የሚገባው ፌታው ይሰባበራል እዚህ ውስጥ ቢገባ ስለዚህ እንደ ስለሚያቦካብን ነገር ይሁን መጨረሻ ላይ አምጥተው ፌታውንና የቺፒነቷ መጨረሻ ላይ አምጥተው አሁን እናያስር አሁን ደረሰ ማለት ነው ወደ ቦላችን እንገለብጣለን ማለት ነው ይሄ ቦላችን ላይ አሁን እንደዚህ አድርገን እንገለብጣለን ይሄ በጣም በጣም ፍሌቨሩ እንዲህ ነው የሚባል ፍሌቨር አይደለም ይሄ ሌላ ነገር ሳይቀር እራት ሆኖ የሚበላ ነው ፉል ሚል መሆን የሚችል ነው ቺክን አለው ሁሉ ነገር ፕሮቲኑ ሁሉ ነገር ሙሉ ነው እና ይሄ ራሱ ብቻውን እራት መሆን ይችላል ወይም ምሳ መሆን ይችላል እና ቆንጆ እንትን ነው አሁን የመጨረሻ ላይ እንግዲህ ይህንን እንደዚህ እንዳረግን አሁን ፌታችን እናወጣና እንነሰንስበታለን ምክንያቱም አብረን አልቀላቀል ነው አሁን ለመጨረሻ ላይ የምንቀላቅለው ፌታችን ክራምብል ሊሆነች ፌታ ነው ለዚህ የሚያስፈልገን ፒስስ ሳይሆን እና አሁን ቀስ ብለን እንደዚህ የሚቀርብበት እቃ ላይ ነው የምናገላብጠው እና ልክ አሁን ከጨረስን በኋላ ፌታውን እንጨርስበታለን አሁን ፌታውን ቀስ ብለን እንጨርሰዋለን እላው ላይ አሁን እንደዚህ መቀላቀልበት አድርገን እንደዚህ ብዙ ሳይሆን በቀላሉ ምክንያቱም ንካን ይቦካል እንዳይቦካ በቀላሉ አሁን እላው ላይ እንጨርሰዋለን ቀስ ብለን ብዙ ንካን እናቦካው እንዳይቦካብን አሁን እንደዚህ ፌታው ተዳረሰ ማለት ነው አሁን እዚህ ላይ ፒነታችን ማለት ነው ፒነቷን እነሳንሳታለን ማለት ነው ፒነቷ ተነሳነሰች ማለት ነው አያችሁት ፒነቷን እና ፒነቱ ሁሉም ራሱ አንድ ላይ የሚሰጠው ጣም ይሄ ነው ልላችሁ አልችልም ብትሞክሩት በጣም ደስ ይለኝ ስላያችሁኝ አመሰግናለሁ if you like it subscribe it እግዚአብሔር ይስጥልኝ ደህና ቆዩ